ጤና ይስጥልኝ የዞላቲው ተከታታዮች፣ ዛሬ ጀላቲው የመጣሁት መረጃ ሁለት በቴዲ ቡናው ስም የቀረቡ መረጃዎች አሉ። እነዚህ ምንድናቸው የሚለውን ወደ እናንተ ይዤ መጥቻለሁ። አብራችሁኝ ቆዩ። እንግዲህ እነዚህ መረጃዎች እሁድና ሰኞ ያስመለከቱ መረጃዎች ናቸው። እንግዲህ ለበጎ ሰው በጎ ነገር ማድረግ መልካም ነው። በእውነት በጎ ነገር ያደረገ ሰው ግን የሚገርም ነው። ስሙ ሁልጊዜ በጥሩ ነገር ይነሳል። ሁልጊዜ በስሙ በጎ ነገር ይደረጋል። አንተ ብቻ በጎ ነገር አድርግና በዚህ ዓለም ላይ ይችን ዓለም በምንም በህመምም ቢሆን በበሽታም ቢሆን በሰው እጅም ቢሆን ሰው ሆኖ የማይሞት የለምና ሁላችንም ያጅነን፣ ሁላችንም እንሞታለን። ግን በጎ ነገርና መልካም ነገር አድርገን ብንሞት መልካም ነገራችን ሁልጊዜ ከኋላችን እየተከተለ በስማችን ሲዘከር ይኖራል ማለት ነው። በጣም የሚገርምና የሚያስደስት ነገር ነው በእውነት። እንግዲህ ይሄ ምንድን ነው ጥሪ የቀረበው? የኢትዮጵያን ስፖርት ወዳጆች በሙሉ የስፖርት ቤተሰቦች በሙሉ እንደዚሁም የቴዲ ቡናው አፍቃሪዎች በሙሉ በአዲስ አበባ ስቴዲየም አካባቢ የደም ልገሳ ተዘጋጅቷል። የደም ባንክ የደም ልገሳ ተዘጋጅቷል። ይሄም እንግዲህ በደም ምክንያት የሚሰቃዩ በወላጅ ምክንያት ለሚሰቃዩ እናቶች በተለያየ ብቻ ለበጎ ነገር የሚውል ነውና ጥሪው ቀርቧል። እንደዚሁም ውድ ፍቅረኛው ነው ይሄን ጥሪ አቅርባለች። ደጋግማ በፌስቡክ ገጿ ላይ ስትፖስተው ነበረ። በጣም ግን ልብን የሚነኩ ነገሮችንም አንዳንድ ጊዜ ትፖስታለች። ከሱ ጋር በነበሩ ጊዜ ሲጻጻፉ የነበረውን ሲለዋወጡ የነበረውን የፍቅር ቃላትም ስትፖስት ያለውና ትንሽ ልብን ይነካል። እንግዲህ እየቆየች ነው አንዳንድ ጊዜ ስትፖስት ያታለው። በጣም የፍቅርን እንትኖችን ልብ የሚነጉ ነገሮችን ትፖስታለች እና ያሳዝናል ብቻ። እና ይህንንም ጥሪ እንግዲህ በተደጋጋሚ የቴዲ ወዳጅነን የምትሉ መታችሁ እዚህ ላይ እንድትሳተፉ በጣም ይቅርታ አድማጮች፣ እንድትሳተፉ። አንዳንድ ጊዜ እንደዚህ ያሉ ነገሮች ያጋጥማሉ። በጣም ነው የሚገርመው። በነገራችን ላይ በጣም ብዙ ቦታ ያለው እና በጣም ልምዱ ያላቸው እንኳን በተለያየ ቦታ ላይ በሬዲዮ ላይ በምንም ላይ እንደዚህ የሚሰሩ የሆነ በጣም ቀላል ቃላት ግራ የሚገባቸው አሉ። አሁን በጋዜጠኝነት ከዚህ ቀደም አብዱረዛቅ ማለት አቅቷት አይተናል እና አብዱረዛቅ ማለት አቅቷት በጣም በተደጋጋሚ አብዱረዝ ምናምናም ስትል ነበር እና ያጋጥማል እንደዚህ ያሉ ግድፈቶች። በነገራችን ላይ ማስወጣት እችላለሁ ግን ስላለ ምንም ችግር የለውም ብዬ ነው የተውኩት እኔም ቃላቶቹን። ለማንኛውም እንደዚህ አይነት ጥሪዎች ቀርበዋል። ሁላችንም በዚህ ጥሪ ላይ ብንሳተፍ መልካም ነው ለማለት እወዳለሁ። በሁለተኛ ደረጃ ደግሞ እንደዚሁም የረመዳን ታላቁ የረመዳን ጾም እየገባ ነው ያለው። ይሄም እንግዲህ ሰደቃ ያስፈልገዋል እና ለሁሉም ሰው ለተራበ ሰው በሱ ስም እንደዚሁ ቤቴል አካባቢ እየተሰጠ እንደሆነ ሰኞ ነው የሚገባው የረመዳን ጾም። እንዳገኙት መረጃ ሰኞ የረመዳን ጾም ይገባል። ሰደቃ ያስፈልጋል። ስለዚህ መጾም ብቻ ዋጋ የለውም፣ ለተራቡ ሰዎች መመልከት አለባችሁ ይላል እንግዲህ ያገኙት መረጃ። ስለዚህ እዛ ላይም በቴዲ ቡናው ስም ሰደቃ እንደተዘጋጀ መረጃዎች እየወጡ ነው ያሉት። ይሄ ደስ የሚል ነገር ነው። ያላችሁ የአቅማችሁን ነገር እንግዲህ ተፍ ተፍ እንድትሉ ስል እኔም ጥሬን አስተላልፋለሁ። ባለኝ መረጃ ባለኝ አቅም ማስተላለፍ ነው፣ ወደ እናንተ አስተላልፋለሁ። እንግዲህ መልካም መስራት መልካም ነው፣ ስንጾምም መልካም እያደረግን እንጹም ለማለት እወዳለሁ። በነገራችን ላይ አሁን በየቦታው እየተፈናቀለ ያለ ያው እኛ መቼም ሃይማኖታችን አብዛኛው በሚባል ደረጃ ክርስቲያን፣ ሙስሊም፣ ጴንጤ ነን እና በእርግጠኝነት አሁን እየተጣላ ነው ያለው እያፈነቀለ ያለው ለምሳሌ እያፈናቀለ ያለው ሙስሊም ነው። አሁን ደግሞ ጾሙ የሙስሊም ጾም ነው። እቺ ጾም የሙስሊም ጾም ነች እና በዚህ ወቅት ላይ ምንድን ነው የሚያደርጉት? እዛ አካባቢ ያሉ የሚያፈናቅሉ የሚገሉ ሰዎች ምንድን ነው የሚያደርጉት? አሁን ደግሞ በዚህ ወቅት ላይ ደግሞ የማን ጾም ነው? የኢትዮጵያ ኦርቶዶክስ የክርስትና ጾም ነው። ይህን ጾም ምን እንጾማለን የምትሉ ሰዎችስ ምን አይነት ነገር ነው የምታስተላልፉት? መቼም ስንጾም አሁን ይሄው ሰደቃም በጎ ነገር ማድረግ ነው፣ ለተራቡ ማብላት ነው፣ ለተጠሙ ማጠጣት ነው። የክርስትናም ሃይማኖት ቢሆን የሚለው ይሄን ነው፣ ለተራብ አብላ ለተጠማ አጠጣ ነው የሚለው እና ይሄን ነገርስ እያሰብነው ወይ እያሰብን ነው ወይ የምንጾም ያለ ነው በትክክል ይሄን ነገር እየፈጸምን ነው ወይ ነው ወይስ
እህል ብቻ ትተን ነው ሌሎች ነገሮችን ሰው የሰውን ስጋ የምንበላው? እህሉን መብላት ትተን ነው ወይ የሰውን ስጋ የምንበላው? ይሄ ነገር በጣም ሊታሰብበትና ሁላችንም ልናስተውለው የሚገባ ነው። እኔ አሁን በእውነት ነው የምለው፣ እኔ ማቃቸው ልጆች አሉ አሁን የክርስትና እምነት ተከታዮች የጾሚ ናቸው፣ ይሄንን ጾም ይጾማሉ። ግን የሚጽፉትና የሚያስተላልፉት መልእክት ግን ትክክለኛ መልእክትና ሀቀኛ መልእክት አይደለም። አንድ ወገንን ወግነው ነው እያስተላለፉ ያሉት። ኦኬ፣ ለአንድ ወገን እኮ ድምፅ ማሰማት ይቻላል፣ ግን አንድ ወገንን ደግሞ መክሰስ አይቻልም። ይሄ አምላክ አይፈቅደውም። ሁላችንም የእሱ ፍጡሮች ነን። አዎ፣ ጾመኛ ስትሆኑ አንድን ወገን ወክላችሁ አንድን ወገን እየተሳደባችሁ ጾማችሁ እላይ አይደርስም። ለማንኛውም ማንኛችንም ብንሆን የምንጾመው ጾም እኔ በእርግጠኝነት ሙስሊሞችም ቢሆኑ ክርስቲያኖችም ቢሆኑ የሚጾሙት ጾም ለሰው አይደለም፣ ለባለስልጣን አይደለም አይደል? ሙስሊሞቹም ለአላህ ነው ብዬ ነው የማስበው። እኔ ብዙም ጠለቅ አድርጌ ባላቀውም ለፈጣሪያቸው ነው የሚጾሙት። ክርስቲያኖቹም ለፈጣሪያቸው ነው የሚጾሙት። ስለዚህ ስጾም ደግሞ ምንድን ነው? የተራበን አብላ፣ አንተ ብቻ ብትበላ ጾምህ አይቆጠርልህም ይላል። ስለዚህ የሰው ስጋ እየበላን ነው ወይም የምንጾመው? የሚፈናቀሉትንስ እያፈናቀልን ነው ወይም የምንጾመው? ምንድን ነው የምናደርገው? አሁን በጣም ብዙ ሙስሊሞች አሁን የተፈናቀሉ አሉ፣ ይሄ ጾም ነው። ብዙ ክርስቲያኖች አሉ የተፈናቀሉ፣ ይሄ ጾም ነው። ምንስ እየተደረገ ነው? አፈናቃዮች ውስጥ ማን ነው? እኛው ራሳችን ሙስሊምና ክርስቲያኑም ሌላውም ሊኖር ይችላል፣ ግን አብዛኞች ሲቆጠር ግን እኛው ነን። ስለዚህ ለእነዚህስ ምን አይነት ነገር ነው የምናደርገው? አዎ ለእነዚህስ ምን አይነት ነገር ነው የምናደርገው? እህል ብቻ ትተው ስጾሙ፣ አይ ሰዓት አልደረሰም አሁን ልበላ ነው፣ አዛን ሊል ነው አሁን ሊበላ ነው፣ ቅዳሴ ወጥተዋል አሁን ልበላ ነው ሳይሆን፣ ዋናው ፖይንት እስከዛ ሰዓት ምን ደረስ፣ ምን እየሰራህ ነበር ነው ፖይንቱ። ጾመህ አዛን እስከሚል ሰዓት ምን እየሰራህ ነበር? የሰው ስጋ እየበላህ ነው ወይ? መጥፎ መልእክት እያስተላለፍክ ነው ወይ ነው ወይስ ለፈጣሪ የሚለውን እየሰገድክ እየጾምክ እያመለክ ነው ወይ ያለሁ? ይሄ ነው ፖይንቱ። ክርስቲያኖች ጋም ስትሄድ ቅዳሴ እስከሚወጡ ምን እያረክ ነበረ? አሁን 6 ሰዓት ሆነ ቅዳሴ ይወጣሉ እንብላ፣ 9 ሰዓት ሆነ ቅዳሴ እንወጣሉ እንብላ፣ እስከዛ ሰዓት ምን ስታረግ ነበር? ስጾም ነበር ወይ? ስትጸልይ ነበር ወይ? ሰውነትህን ስጋህን ስጎዳ ነበር ወይ ነው ወይስ አንዱን ብሔር ደግፈ ከአንዱ ብሔር ጋር ስትሳደብ ነበር? ይሄ ነው ፖይንቱ። ስለዚህ እባካችሁ ጾማችሁን ጾሙ፣ ስጾሙም ደግሞ ነገሮቹን በግራም በቀኝም እዩዋቸው። የሚለው ለምንድን ነው የምንጾመው? ምንስ ይጠበቅብኛል ስጾም? አሁን በጣም ይህ አጋጣሚ መሆኑ በጣም ደስ ብሎ ነው የምናገር ያለሁት። የሁለታችንም ጾም አጋጣሚ መሆኑ ደስ ብሎ ያለሁት። ምንስ እያረኩ ነው የምጾመው? መልእክቶችን ትክክለኛ መልእክቶችን አስተላልፋለሁ ወይ የሚለው ነገር ሁላችንም ሊመለከት ይገባል ብዬ አስባለሁ። እንግዲህ በዚህ ወቅት ላይ የሚፈናቀሉ ሰዎች እንዲቆሙ ጸልዩ እስቲ ሁላችሁም ባላችሁበት። እንግዲህ ጿሚዎች ናችሁና የምታፈናቀሉትም እንዳይፈናቀሉ አድርጉ ለማለት እወዳለሁ። እንግዲህ ለሙስሊሞች በጣም ነው የምወዳቸው፣ በጣም ማከብራቸው፣ እናቴ የምላቸው ወዳጆች አሉኝ። በእውነት እናቴ የምላቸው በጣም ማከብራቸው ወዳጆች አሉኝ። ሁላችሁንም የዩቱብ ጓደኞችም ቤተሰቦች የምላችሁም ሁላችሁንም እንኳን ለረመዳን ጾም አደረሳችሁ ለማለት እወዳለሁ። እንግዲህ ለሀገራችሁ ጸልዩ፣ ጥፋት የሚያጠፉትንም ተዉ በሉ፣ ስትጸልዩም ደግሞ ወደ አምላክ ጸልዩ የሚለውንም ነገር በትክክል ተግብሩ። አንድ ሃይማኖት ሆኖ እኮ አንዱን ያፈናቀላል። አንድ ሃይማኖት ሆኖ ክርስቲያን ሆኖ ለምሳሌ ክርስቲያንን ያፈናቀላል፣ ሙስሊም ሆኖ ሙስሊምን ያፈናቀላል። ይሄ አግባብ አይደለም፣ ትጠየቁበታላችሁ። እንደዚህ እያደረጋችሁ ሰው እያፈናቀላችሁ ሰው እየገደላችሁ ደግሞ ባጾሙ ይሻላል፣ አለመጾም ይሻላል፣ እርስ በርስ እየተባላን ባንጾም ይሻላል። በነገራችን ላይ እንደው ይሄ መባላቱ እንደው ስም ተሰጥቶት እንደው አማራ ከሌና ኦሮሞ ምናምን ይባላል እንጂ አማራው አማራውን እየበላ ነው፣ ኦሮሞ ኦሮሞን እየበላ ነው። ይሄም አለ እኮ ትግሬው ትግሬውን እየበላ ነው። ይሄም አለ ራሱ እንኳን ለራሱ አልቆመም። እና ይሄ መጥፎ ጊዜ ነው፣ በጣም የሚያስጠላ ጊዜ ነው። ለመተከል የተሰበሰበውን እህል ባለፈው ያቃጠለው ማን ነው? መቼም ኦነግ መቶ አላቃጠለውም፣ ራሱ አማራውን ያቃጠለው። የሚሸጠውን ሸጠ፣ የሚበላውን በላ፣ ሲባንንበት አቃጠለ። ይሄ ነው እየተደረገ ያለው። ስለዚህ ለራሳችንም እንቁም፣ በአካባቢያችንም ላለው ሰው እንቁም። ስንጾምም ደግሞ የሚጠበቅብንን ቁራን የሚያዘውን ክርስቲያኖችን መጽሐፍ ቅዱስ የሚያዘውን እያደረጋችሁ ጾሙ ለማለት እችን መልእክት አስተላልፋለሁ። እንግዲህ በቴዲ ቡናው ስምም የታሰበውን ነገር ሰኞ ነገ እሁድ ነው ነገ እና ነገ ጠዋት ያው
ስቴሮም አካባቢ ነገ ጠዋት፣ እንደዚሁም ሰኞ ደግሞ የሙስሊሞች ጾም መግቢያ ስለሆነ እነሱም ደግሞ እንደዚሁ ሰደቃውንም እንድታደርሱ ስል ጥሬን አስተላልፋለሁ። ስለተከታተላችሁ ስለሁሉም ነገር በጣም አመሰግናለሁ። መልካም ቆይታ ይሁንላችሁ። አገራችንን ሰላም ያርግልን። ፍቅሩን ዳር እስከ ዳር ሁሉም ሰው አይራብ፣ ዳር እስከ ዳር ሁሉም ሰው አይስጋ፣ ዳር እስከ ዳር ሁሉም ሰው አይፈናቀል፣ ዳር እስከ ዳር ሁሉም ሰው ይሳቅ፣ ዳር እስከ ዳር ሁሉም ሰው ይጋባ፣ ዳር እስከ ዳር ሁሉም ሰው በፍቅር ይኑር።